ተወዳጅ ዋና አንጋፋው አርቲስት ዘነቡ ገሰሰ በደረሰባት የጡት ካንሰር ህመም ምክንያት ከሶስት ወር በፊት በሰይፉ ሾው ላይ ቀርባ ነበር። ሰይፉ ላይ ቀርባ እንዳስረዳችው ከ17 አመታት በፊት በጡቷ ላይ የሆነች ነገር ተወጣባታለች። በዛ ምክንያት እንግዲህ ቀዶ ህክምና አድርጋ ነበር። ነገር ግን አገር ሽቶባት ስለሁኔታው ለሰይፉና ለኢትዮጵያን ህዝብ ጉዳዩን አስረድታ ነበር። ኢትዮጵያውያን አድናቂዎቿ ወዳጆቿ መላ ኢትዮጵያ ማለት ይችላል ሙስሊም ክርስቲያኑ ረድቷት ነበር። በዚህ ምክንያት እንግዲህ የተለያዩ ህክምናዎች ስትሞክር የነበረችው አርቲስት ዘነቡ ሰሞኑን እንግዲህ የምስራች አሰምታናለች። ነገሩ እንዲህ ነው። የሞያ ባልደረባዋ የሆነችው አርቲስት አና ዮሐንስ ጋር ባደረገችው ቆይታ አሁን ያለችበትን ሁኔታ አሳውቃታለች። እንዲም ስትል ተደምጣለች። በድንግል ማርያም አማካኝነት ተፈውሽ ያለው ኢትዮጵያውያን ደግሞ ደርሰውልኛል ስለዚህም አመሰግናለሁ ስትል ተደምጣለች። ቤተሰቦና የሙያ አጋሮቿ እንዲሁም ጓደኞቿ ወደ ሳሚነሽ ቅድስት ኪዳነ ምህረት ጸበል እንደወደሰዷትና በዛም ትልቅ ለውጥ እንዳየች ተናግራለች። ከ17 አመት በላይ በጡት ካንሰር ተይዛ ስትሰቃይ እንደነበረም ታውቋል። የተለያዩ ህክምናዎችን ስታደርግ ቆይታ በመጨረሻም በመቤታችን በቅድስት ኪዳነ ምህረት ጸበል ተፈውሻለሁ ብላለች። አክላም ለማንም ያልተደረገ ክብር ለኔ ተደርጎልኛል። ኢትዮጵያውያንን የሁሉም ሃይማኖት ተከታዮችን ከልቤ አመሰግናለሁ ጸልዩልኛል እርድተውኛል ስትልም ተደምጣለች። አንዳንድ የሚቀሩ ነገሮችም ቢኖሩም ከነበርኩበት መከራና ስቃይ ግን ተፈውሻለሁ። ድንግል ማርያም ለኔ ሰጠችውን ምህረት ለታመሙት ሁሉ የምህረት እጇን ትላክላቸው ብላለች። በአለም ላይ ያላችሁ ሁላችሁንም ፈጣሪ ያክብርልኝ። ድንግል ማርያም ለኔ ያደረገችልኝን ምህረት ለሁላችሁም ይሁንልኝ ስትልም ተደምጣለች ዘነቡ። መጨረሻ ላይ ያስተላለፈችው ደስ የሚል መልእክት አለ። ምንድነው ያለችው? የጠፋው እምነት እንጂ ደህነት አይደለም። ስለዚህ ያመነ ዛሬም ይድናል ስትል ተናግራለች ዘነቡ። ዘመናዊውንም ህክምና እየተከታተለች ትገኛለች። እንደዚሁም ደግሞ በፈጣሪ እርዳታ በድንግል ማርያም እርዳታ ተፈውሳ ያው የቀሩ ነገሮችም ቢኖሩም ከነበረችበት ከዚህ በፊት ከነበረችበት ሰይፉ ላይ ቀርባ እንዳየናት እንደዛ ተቋቁራ አንዳንድ ፎቶዎችም ሲለቀቁ ነበር ጸበል ላይ ሆና። እዚህ ምስሉ ላይ እንደምትመለከቷት ይሄንን መስላ ነበር። ግን በፈጣሪ ቸርነት እሷ እንዳለችው ያመነ ይድናል በሚለው ዛሬ ከነበረችበት ጋር ስናወዳድረው ፍጹም ፍጹም የሆነ ለውጥ አይተናል። እንደገና የድሯ ዘነቡ ሆናለች። እንደው ለፈጣሪ የሚሳነው የለም። እንግዲህ ህመም ላይ ላላችሁ ለተቸገራችሁ እንግዲህ በዚህ መልኩ መዳኛ ይገኛል ብዬ ነው ማምነው። ማናችንም በእምነታችን ካመንን መዳን እንደምንችል ፈጣሪ ምህረቱን እንደሚልክልን ዘነቡ ማሳያ ናት። ዘነቡ ሌላ አተኩራ የተናገረችው ነገር ምንድን ነው? ሐኪም የሚለንን መስማት አለብን። በተለይ ሴት እህቶቻችን ላይ እንደዚህ ጡታቸው ላይ የሆነች ነገር ስትወጣ ቶሎ ተብሎ ሐኪም ቤት ሄዶ ቼክ ማድረግ ከዛም ደግሞ አመታይም ቼክ አፕ ማድረጉ በጣም በጣም እንደሚጠቅም ቼክ ሰሙ ስታደርጉ አንድ ቦታ ብቻ ሳይሆን የተለያዩ ቦታዎች ላይ ቼክ ማድረግ እንዳለባችሁ መልእክቷን አስተላልፋለች። የአርቲስት ዘነቡን ሁኔታ እየተከታተልን የምናቀርብ ይሆናል። ወደሚቀጥለው መረጃ ወስዳችኋለሁ። ከወደ ናይጄሪያ የደረሰን አንድ አስገራሚ መረጃ አለ። እስቲ እሱን ሼር ላድርጋችሁ። ራሱን በገንዘብ ለመሸጥ ጨረታ ያቀረበው ግለሰብ በፖሊስ ተያዘ ይለናል። በሀገረ ናይጄሪያ ባለፉት እሁድና ቅዳሜ ራሱን ለመሸጥ በማህበራዊ ሚዲያ ሲቀሰቅስ የነበረው ግለሰብ በፖሊስ ተይዟል። የሀገሪቱ እስላማዊ ፖሊስ ለቢቢሲ እንዳስታወቀው ከሆነ የ26 ዓመት ዕድሜ ያለው
አልዩ ድሪስ የተባለ ግለሰብ ማህበራዊ ሚዲያን ተጠቅሞ እኔን መግዛት የሚችልና የሚፈልግ ካለ ራሴን ለመሸጥ ዝግጁ ነኝ ያለ ሲቀሰቅስ ነው ያዝነው ብሏል። ግለሰቡ ራሱን ለመሸጥ ያቀረበው ገንዘብ ደግሞ 20 ሚሊዮን ናይራ ወይም 49000 የአሜሪካን ዶላር ነው። እንደ ግለሰቡ አባባል ከሆነ ደግሞ ራሱን ለመሸጥ የወሰነው በከባድ ድህነት ውስጥ እንደሚኖር ከገለጸ በኋላ አማራጮችን ብዙ ፈለኩ ነገር ግን ለጊዜው የመጣልኝ ሐሳብ ይሄ ብቻ ነው ብሏል። በመተኩ ደግሞ የጠየቁትን ገንዘብ ከፍሎ ነው ለሚገዛኝ ሰው ሰራተኛው በመሆን አገለግለዋለሁ ሲል ተናግሯል ማለት ነው። ምናልባት እኔ ለራሴ የገመትኩትን ወይም የጠየቁትን 20 ሚሊዮን ናይራ ዋጋ ከፍሎ የሚገዛኝ ሰው ካገኘው 10 ሚሊዮን ናይራ የሚሆነውን ለወላጆቼ እሰጣለሁ፣ 5 ሚሊዮን ናይራ ለመንግስት ግብር ከፍላለሁ፣ 2 ሚሊዮን ናይራ የሚሆነውን ደግሞ እኔን ሊገዛኝ የሚችለውን ሰው ላገናኝ እንደላላ ወይም ማንኛውም ሰው እሰጣለሁ፣ የተቀረውን ግን ለራሴ የኪስ ገንዘብ አድርጓለሁ የሚል እቅድ እንደነበረው ለጋዜጠኞች አንድ ባንድ አስረድቷል። ነገር ግን የሀገሪቱ እስላማዊ ፖሊስ አንድ ሰባዊ ፍጡር ራሱን በገንዘብ ለክቶ ወይም መዝኖ መሸጥ የሚሆን መግዛት ፈጽሞ የተከለከለ በመሆኑ ግለሰቡ እንዲያዝ ተደርጓል ይላል መረጃው። ችግር በቅቤ ያስበላል ይላሉ አባቶቻችንና እንግዲህ ወዳጃችንም ፍጹም ተቸግሮ ራሱን ለገበያ አቅርቦ ነበር በ49000 ዶላር፣ ነገር ግን አልተሳካለትም። እንግዲህ ፈጣሪ ደግሞ በሌላ መልኩ ይረዳዋል ብዬ አስባለሁኝ። ወደሚቀጥለው መረጃ ወስዳችኋለሁ። በአሁን ወቅት ከመላው የአማራ ብሎም የኢትዮጵያ ክፍሎች ያሸባሪውን የዋት የመጨረሻ ስርዓተ ቀብር ለማስፈጸም ብዙ የኢትዮጵያና የአማራ ፋኖች ወደ ወሎ ደሴ መትመም ከጀመሩ ሰነባብተዋል። ከነዚህ መሐከል ደግሞ ከአሜሪካ ገስግሰው ደሴ ደረሱት አቶ መላኩ መኮንን፣ አቶ መኮንን ከበደና መካሻ ጠለለ ይገኙበታል። አቶ መላኩ ነዋሪነታቸው በአሜሪካ ቴክሳስ ግዛት ኦስቲን ከተማ ነው። ለመከላከያ ሰራዊት፣ ለፌደራል ፖሊስ፣ ለአማራና ሌሎች ክልሎች ልዩ ኃይሎች፣ ለሚሊሻውና ፋኖ ደጀን ለመሆን ነው የመጣሁት ሲሉ ተደምጠዋል። የደሴ ተወላጅ እንደሆኑ የሚናገሩት አቶ መላኩ የወሎ ህዝብ ተረጋግቶ ኑሮን እንዲኖር ወጣቱም ተደራጅቶ ደጀን እንዲሆን ለማገዝ ደሴ እንደገባ ተናግሯል። እሱም ኩታበር ድረስ ሂዶ የደጀንነት ስራ መስራቱንም አሳውቋል። እስከ መጨረሻው ድረስ ሄዳለው መስዋዕትነት ለመክፈል ነው የመጣሁት ሲልም አክሏል። ዲያስፖራው በተለይ የሎጂስቲክ ድጋፍ በማድረግ ማገዝ እንዳለበት የሚናገረው አቶ መላኩ ከዚህም ባለፈ ማህበራዊ ሚዲያው ላይ አሉታዊ ወሬን በማጋለጥ እና ወነታውን በማሳወቅ እንዲያግዝም ጥሪ አቅርቧል። ከጆርጂያ ግዛት አትላንታ የመጣው ደግሞ አቶ መኮንን ከበደ በበኩሉ አሜሪካ ተቀምጦ በመፎከር ብቻ ለውጥ ማምጣት እንደማይቻል ስላወቅኩኝ እዚህ ድረስ የመጣሁት ብሏል። በዛሪማ በኩል ግንባር ድረስ ሂዶ የደጀነት ስራ መስራቱን የሚናገረው አቶ መላኩ ኢትዮጵያ ብዙ ጀግና ልጆች እንዳሏት ተረድቻለሁ ሲልም ተናግሯል። ደሴ በነበረበት ጊዜ ህዝቡን የማነሳሳት ስራ እንደሰራም ገልጿል። እንደ ህዝብ ነው የተወረርነው፣ እንደ ህዝብ ደግሞ መልስ መስጠት አለብን። አማራ ክልል የገባ ጁንታ ተመልሶ መውጣት የለበትም በማለትም ሲናገር ተሰምቷል። ዲያስፖራው እገዛ ማድረጉን በመቀጠል ህዝቡን ተደራጅቶ በመታገል አሸባሪ ቡድን መቼም ወደ ስልጣን ተመልሶ እንዳይመጣ ማድረግ እንዳለበትም አሳውቋል ይላል ያገኘነው መረጃ። እንግዲህ ብዙ ኢትዮጵያውያን ከተለያዩ ቦታዎች ላይ ወደ ወሎ እየተመሙ ይገኛሉ። በኮምቦልቻ እንደዚሁም በደሴ ዙሪያ አሁንም ጦርነት እየተካሄደ እንደሆነ መረጃዎች ደርሰውናል። ዛሬ እንደውም ልክ ደብረታቦር ላይ እንዳደረጉት ኮምቦልቻ አካባቢ ተስፋ መቁረጥ የሚመስል ነገር አድርገዋል። ከባድ መሳሪያ ተኩሰዋል። እንግዲህ ጉዳቱ ምን ያህል ሰው ተጎዳ የሚለው እስካሁን መረጃ ባይወጣም ህብረተሰቡን ለማሸበር ጥረት እያደረጉ ነው። ግን የደሴና የኮምቦልቻ ህዝብ እንዲህ በቀላሉ
የሚረበሽ ሆኖ አላገኙትም። በዚህ ምክንያትም ተደናቅቷል። የተለያዩ መረጃዎች ያውት ይገኛሉ። ደሴ እንደተቆጣጠሩ፣ ኮምቦልቻ እንደተቆጣጠሩ ውሸት ነው። ያው በፕሮፓጋንዳ ማንንም አይችላቸው። ደብረጽዮንም ትላንትና እንግዲህ ወጥቶ መግለጫ ሰጥቷል። የሚያስቅ መግለጫ። ትንቢቱ እንደሚለው እንግዲህ ወሎ የመጨረሻዋ ቦታ ተመስላለች። እንግዲህ በሁሉም አቅጣጫ መከላከያው ፋኖ የሞት ሽረት እያደረገ ይገኛል። ድል ለኢትዮጵያ፣ ድል ለሰፊው ህዝብ ነው የምለው። ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። ወዳችሁና ፍቅዳችሁ ስለምታዳምጡ እናመሰግናለን። አዲስ ሰውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በሰላም በጤና ቆዩኝ። ኢትዮጵያ ለዘላለም ትኑር።